ስንት አይነት የክፍያ አይነቶች አሉ? እነሱስ ምንድን ናቸው የሚለውን አንድ በአንድ እናያለን። በጠቅላላው አምስት አይነት የክፍያ መንገዶች አሉ። አንደኛው ኦፕን አካውንት፣ ሁለተኛው ኮሳይመንት፣ ሶስተኛው ሲኤዲ፣ አራተኛው ኤልሲ፣ አምስተኛው ደግሞ ካሽ ኢን አድቫንስ ወይም አድቫንስ ፔመንት ይባላሉ። የመጀመሪያው ኦፕን አካውንት ማለት የዚህ ክፍያ መንገድ ኤክስፖርተር ወይም ላኪ ገዢውን በሚያምንበት ጊዜ የሚደረግ ግብይት አይነት ነው። ይህም ማለት ኤክስፖርተር ወይም ላኪው ኢምፖርተሩን ወይም አስመጪውን ሙሉ ለሙሉ እምነት ሲኖረው ማለት ነው። በዚህም ግብይት ኤክስፖርተር ቅድሚያ እቃውን ይልካል ለአስመጪው ማለት ነው። ክፍያን በተመለከተ ከአስመጪ ጋር ስምምነት ይፈጽማል። ይህም ማለት በእነሱ ስምምነት የሚወሰነው ከሶስት ወር እስከ ስድስት ወር ባለው ክፍያ እንዲፈጸም ስምምነት ያደርጋሉ። ስለዚህ ኤክስፖርተር እቃውን ሙሉ ለሙሉ ለኢምፖርተር ይልካል። ኢምፖርተርም በስምምነታቸው መሰረት ኢምፖርተር በተስማሙበት ጊዜ ገደብ ሙሉ ለሙሉ እቃውን ከሰበሰበ በኋላ ክፍያውን በተጠቀሰው ቀነ ገደብ ለኤክስፖርተር ያስገባል። በዚህ መሰረት የሚደረግ የክፍያ አይነት ኦፕን አካውንት ይባላል። ሁለተኛው ኮንሳይመንት፣ ይህ የግብይት አይነት አሁንም በተመሳሳይ ኤክስፖርተሩ አስመጪውን በሚያምንበት ጊዜ የሚደረግ የክፍያ አይነት ነው። ነገር ግን ከኦፕን አካውንት የሚለየው ምንድን ነው? ክፍያው እቃው ተሽጦ ሲያልቅ ወይም ደግሞ 50% እቃው ሲሸጥ ክፍያ እንዲፈጸም የሚስማሙበት የአሰራር አይነት ነው። በዚህ መሰረት ኤክስፖርተር እቃውን ለአስመጪ ይልካል። ኢምፖርተሩም እቃውን ከተቀበለ በኋላ 50% ከተሸጠ በኋላ ለምሳሌ ክፍያውን ይፈጽማል። ወይም ደግሞ እንደ ስምምነታቸው መሰረት ለኤክስፖርተሩ ተገቢውን ክፍያ ይፈጽማል ማለት ነው። ስለዚህ ይህ የክፍያ አይነት ኮንሳይንመንት ይባላል ማለት ነው። ሌላኛው የክፍያ አይነት ሲኤዲ ወይም ዶክመንተሪ ኮሌክሽን ይባላል። ይህ የክፍያ አይነት በገዥና በሻጭ መካከል ያሉትን ባንኮች በማሳተፍ የሚደረግ የክፍያ አይነት ነው። ይህም ኤክስፖርተር እቃውን አዘጋጅቶ ያስጭናል። ያስጫነበትም ዶክመንት ኤክስፖርተር አቅራቢያ ለሚገኘው ባንክ ይሰጣል። በመቀጠል ውጪ ያለው ባንክ አገር ውስጥ ላለው ባንክ ዶክመንት ያስልካል፣ ክፍያውም እንዲላክለት ያዛል። ሀገር ውስጥ ያለው ባንክ ደግሞ አስመጪውን ወይም ኢምፖርተሩን በመጥራት ዶክመንት መጥቷል፣ ዶክመንት እንድሰጠ ግን ክፍያ ከአካውንት ላይ እቀንሳለሁ ብሎ ትዕዛዝ ይሰጣል። ክፍያ ከተፈጸመ በኋላ ዶክመንቱን ለኢምፖርተር ይሰጣል። ባንኩ የተቀበለውን ክፍያ ለውጪ ላለው የኤክስፖርተር ባንክ ብሩን ለባንኩ ይልካል። ውጪ ያለው ባንክ ደግሞ ኤክስፖርተሩ ወደ ከፈተው አካውንት ብሩን ገቢ ያደርጋል ማለት ነው። ስለዚህ በገዥና በሻጭ መካከል ሁለቱ ባንኮች ኮሚኒኬት በማድረግ ገዥና ሻጭ በማገናኘት ክፍያ እንዲፈጸም እንዲሁም እቃው ደግሞ ለኢምፖርተር እንዲደርስ በማድረግ የሚደረግ የክፍያ አይነት ነው። ስለዚህ ባንኮቹ ትልቅ ስራ ይሰራሉ ማለት ነው። ስለዚህ በሁለቱ መካከል ሙሉ ለሙሉ እምነት በማይኖርበት ሰዓት የሚደረግ የክፍያ አይነት ሁለቱ መካከል እምነት በማይኖርበት ሰዓት እነዚህ አይነት አሰራሮች ትልቅ ክፍተትን ይሞላሉ። ምክንያቱም በገዢና በሻጭ መካከል ግብይት እንዲፈጸም እያደረጉ ስለሆነ በዚህ መልኩ ክፍያን የክፍያ ስጋትን በመቅረፍ ገዢና ሻጭ እንዲገናኙ ያደርጋሉ ማለት ነው። ሌላኛው አሰራር ሌተር ኦፍ ክሬዲት ይባላል። በዚህ የክፍያ አይነት ከሲኤዲ የሚለየው ክፍያ ከቅድሚያ ከኢምፖርተር ወይም ከአስመጪ ሀገር ውስጥ ያለው ባንክ ቅድሚያ ይቀንሳል። በመቀጠል ውጪ ላለው ባንክ ወይም የኤክስፖርተሩ ባንክ ክፍያ እንድከፍልህ በተጠቀሰው ቀነ ገደብ ውስጥ እቃውን አስጭነህ ዶክመንቱን ላክልኝ ብሎ ለውጪ ላለው ባንክ ይልካል ማለት ነው። ውጪ ያለው ባንክ ደግሞ ኤክስፖርተሩን ኮሚኒኬት ያደርጋል። አገር ውስጥ ያለው ባንክ ይህን ያክል ክፍያ ቀንሶ ዶክመንት እንድታመጣ አዘዋል። ስለዚህ በተጠቀሰው ቀነ ገደብ ውስጥ ዶክመንት አምጣና ክፍያ እከፍልሃለሁ ብሎ ፕሮሚስ ይገባል። በዚህ መሰረት ኤክስፖርተሩ ያስጫነበትን ዶክመንት በሙሉ ይዞ ለባንኩ ይሰጣል። ባንኩ ወይም ውጭ ያለው ባንክ ዶክመንቱን ቼክ አድርጎ ካየ በኋላ ለኢምፖርተር ባንክ ይልካል፣ ብሩንም ለኤክስፖርተር ያስገባል ማለት ነው። በመቀጠል ኢምፖርተሩ ወይም የኢምፖርተሩ ባንክ ዶክመንቱን ከተቀበለ በኋላ ቼክ አድርጎ ለኢምፖርተር ዶክመንቱን ይሰጣል ማለት ነው። ስለዚህ ኢምፖርተሩ ዶክመንቱን ከተቀበለ በኋላ ወደ መሰብሰብ ፕሮሰስ ይገባል ማለት ነው። በዚህ ማሰራር በተመሳሳይ መልኩ ገዥና ሻጭ እንዲገናኙ ባንኩ ትልቅ አስተዋጽኦ
ያደርጋል። በዚህ መሰረት ክፍያ ወይም ደግሞ የንግድ ልውውጥ እንዲደረግ ትልቅ አስተዋጽኦ ያደርጋል ማለት ነው። እኛ ሀገር በስፋት ከሚጠቀሙ ወይም ደግሞ በስፋት ከሚታወቁ አሰራሮች ሁለቱ ኤልሲ እና ሲኤዲ የምንላቸው አሰራሮች በስፋት እኛ ሀገር ስራ ላይ ውሎ የምናገኘው የክፍያ አይነት ነው። በዚህም አሰራር ምን ሁለቱ ወገኖች ሙሉ ለሙሉ እምነት በማይኖራቸው ሰዓት ይህንን አሰራር ተከትለው ንግድ ልውውጥ በቀላሉ እንዲያደርጉ ያደርጋል ማለት ነው። በመጨረሻው ካሽ ኢን አድቫንስ ወይም አድቫንስ ፔመንት የምንለው ነው። ይህ ደግሞ መጀመሪያ ላይ ካየናቸው በተቃራኒው ኤክስፖርተሩ ወይም ላኪው ሙሉ ለሙሉ ኢምፖርተሩን በማያምንበት ጊዜ የሚደረግ የክፍያ አይነት ነው። ይህም ማለት ምንድን ነው? ኢምፖርተሩ ሙሉ ለሙሉ ክፍያ ካልፈጸመ በስተቀር ኤክስፖርተሩ ለኢምፖርተር ምንም አይነት እቃ አይልክም። ስለዚህ እቃ እንድልክለት ወይም እቃ እንዲላክለት ኢምፖርተሩ መጀመሪያ ሙሉ ለሙሉ ክፍያ መፈጸም ይኖርበታል ማለት ነው። ሙሉ ለሙሉ ክፍያ መፈጸሙን ቼክ ካደረገ በኋላ ኤክስፖርተሩ ለኢምፖርተሩ እቃውን ወይም ደግሞ የተጠቀሰውን አገልግሎት ለኢምፖርተር ይሰጣል ማለት ነው። በብዛት ይህ አሰራር ለትንንሽ እቃዎች የሚጠቀሙበት አሰራር ነው። ስለዚህ ሙሉ ለሙሉ ክፍያ ከተፈጸመ በኋላ የሚደረግ የግብይት አይነት ካሽ ኢን አድቫንስ ወይም አድቫንስ ፔመንት የምንለው ይሆናል ማለት ነው። ለዛሬ ያዘጋጅንላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ላይክ፣ ሼር ማድረግ እንዳይረሳ። ጥያቄ ሀሳብ ካሏችሁ ኮሜንት ሴክሽን ላይ ያስቀምጡልን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። ቤተሰባችን የሆኑ በየጊዜው የምንለቃቸውን ቪዲዮዎች በቀላሉ ይደርሳችኋል። ፍሌቨር ቲዩቦች ነን። እናመሰግናለን። መልካም ጊዜ ይሁንላችሁ።